ጀምር ማንም ሰዓት ያለባቸው ጥያቄ ያለምትሏቸው ካሉ ጥያቄያችን ለማለፍ ዝግጁ ናችሁ መስለኛል። በመጀመሪያ የተዘጋጀውን ሐሳባችሁን ስጡ። ቢስሚላህ الرحمن الرحيم الحمد لله رب العالمين والصلاه والسلام على اشرف الانبياء والمرسلين نبينا محمد وعلى اله وصحبه اجمعين وبعد ዛሬ መግለጫ ጋዜጣዊ መግለጫ ለመስጠት ያስፈልገኛል። በቀድሞ አማራር ህገወጥ አማራሮች ስራ በስራ የተሰጡ አማራሮች በሄተን ሆቴል ውስጥ ህገወጥ ስብሰባ አድርገው ስለአረጉ ነው። እንደሚታወቀው የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በሰኔ 23 ለውጡን ተከትሎ በተዋቀረ ሸራተን ሆቴል ላይ ለውጡ በመጣ ሙስሊሙ ህብረተሰብ ትግል በመጣ ለውጥ ተከትሎ ሸራተን አዲስ ላይ ሚያዝያ 23 እንደሚታወቀው በአዲሱ መልክ አዲስ አበባ እስልምና ጉዳይ ጠቅላይ እስልምና ጉዳይ ተዋቅሯል። በዛው በተዋቀረ መሰረት የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት በክልል ደረጃ ተዋቅሯል። የተዋቀረበት ለውጡን በተዋቀረ መሰረት እስከታች ድረስ ክፍለ ከተማ ወረዳ እስከ መስጊድ ድረስ አዋቅሮ ለማውረድ ነው። በሁለተኛ ደረጃ የአሰራሩ ሂደት አሰራሩን እስከታች ድረስ አሰራሩን የአሰራሩን እስከታች ድረስ ካዋቀረ በኋላ የስርዓቱን እና የሂደቱን አስተካክሎ ለወደፊት ለሚመረጠው ምርጫ ቋሚ ምርጫ እኛ መቼም ጊዜያዎች ነን ቋሚ ምርጫ አዘጋጅቶ እኛ ያንን ቦታ አስመርጠን ቦታውን ለማስረከብ ነው። እነዚህ ሶስት ስራዎች ለመስራት ነበረ። ግን እነዚህን ነገሮች ሰርተን እስከዛሬ ድረስ 7 ወር ድረስ ቆይተናል። በዚህ ቆይታ በፌደራል እስልምና ጉዳይ ጣልቃ ገብነት ምክንያት ስራችንን የተሰጠንን ስራ መስራት ያለብን ስራዎች አጠቃለን ሰርተን ለመጨረስ እንቅፋት ሆኖብን እስካሁን ድረስ ቆይቷል። ከዛ በአብነት ለማንሳት ክፍለ ከተማ ለማዋቀር በክፍለ ከተማ ነበረ መጀመሪያ ነበረብኝ። ክፍለ ከተማዎቹን ማዋቀር ጀምረን ምርጫውን ጨርሰን ሙሉ ለሙሉ ቃለ ጉባኤ ይዘን ምርጫ አርገን ምርጫውን ሁሉ ጨርሰን እነሱንም አወያይተን እንዲለቁ ተስማምተን የመልቀቂያ ደብዳቤ ሰጥተናቸው ለቀው የለቀቁ አካላቶች ናቸው ዛሬ እዛ ላይ ስብሰባ ያደረጉት ተመልሶ ማለት ነው። ለህገወጥ ስብሰባ ይህንን የለቀቁትን ያስለቀቁ ደብዳቤ ሰጥተናቸው የለቀቁትን ሰዎች በርክክቡ ላይ ፌደራል እስልምና ጉዳይ ጣልቃ ገብነት ለማድረግ አልተቻለም። እስከዛሬ ድረስ ሳይፈጽሙ ቆይቷል። በዛ ምክንያት አሁንም በድሮ የነበሩት ስርዓት ለውጡን ማይፈልጉ አካላት
ስልጣን በመፈለግ ጥቅሙን በመፈለግ ለውጡን ወደ ታች እስከታች ድረስ መውረዱን ማይፈልጉ አካላት ጋር ተባብረው በመተባበር ዛሬ እዚህ ደረጃ ደርሰናል። አሁንም ቢሆን እነዚህ ሰዎች ህግ ወጥ ከሆናቸው ህዝበ ሙስሊሙ እንዲያቅ ህዝበ ሙስሊሙ እንዲገነዘብ ይሄንን መግለጫ ለመስጠት ተገደናል። ይሁን እንጂ ብዙ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ብዙ ስራዎችን ሰርቷል፣ ብዙ ነገሮችን ፈጽሟል። እስከዛሬ ድረስ ባለንበት ግን ሄዶ የመጨረሻ አሁን የታየ መጣው ለውጡን ለመቀልበስ ተዘጋጅቶ እየሰሩ ያሉበት ሁኔታ ነው። ይሄም ደግሞ ከፍተኛ ድርሻ የሚወስደው ኢትዮጵያ እስልምና ጉዳይ ፌደራል እስልምና ጉዳዮች ናቸው። እነሱን በእነሱ ትብብር በእነሱ ወደ ኋላ መጎተት ነው እዚህ ደረጃ የደረስነው። በዚህ አጋጣሚ ለህዝበ ሙስሊሙ ለመግለጽ የሚወደው ሂደታችን እኛ ሙስሊሙ የሰጠን አደራ እስከ መጨረሻ ድረስ ለማድረስ የተሰጠንን ኃላፊነት እስከ መጨረሻ ድረስ ለመወጣት ዝግጁ ነን። አሁንም ቢሆን ለውጡ አይቀለበስም፣ እንቀጥልበታለን። የሰራናቸው ነገሮች እስከ አሁን ድረስ የሄድንባቸው ሂደቶች ሁሉ ገልጸን ለፌደራል እስልምና ጉዳይም በሚመለከታቸው አካልም የስራ ሪፖርታችን አቅርበን ጨርሰናል። ሙሉ ዝርዝር ሪፖርት አቅርበናል። ዛሬ በአጭሩ ይሄንን መግለጽ አስፈልገዋል። ምክንያቱም አሁን እያየን ያለ ሂደት አደገኛ ሂደት ላይ ነው እየሄዱት። ሙስሊሙን ወደ ኋላ ለመመለስ ያገኘነው በትግል ያገኘነው እስከዛሬ ድረስ በ2004 ዓመት ጀምሮ የታገለ ትግሉ ያመጣን ለውጡ የተደረገውን ድርጊት ወደ ኋላ ለመመለስ ሙከራው አሁንም ቀጥሎ ተጠናክሮ እንደቀጠለ ሙስሊሙ ህብረተሰብ ማወቅ አለበት። እኛ እስከዛሬ ድረስ 7 ወር ብዙ ችግር አጋጥሞናል፣ ብዙ እንቅፋት አጋጥሞናል። በተለይም በፌደራል እስልምና ጉዳዮች በተነሳ ሆኖም ግን እስከዛሬ ድረስ ለሙስሊሙ ለመግለጽ ያልፈለግንበት ምክንያት ሙስሊሙ መላያት እንዳይከሰት ችግሮቹ መኖራቸውን አውቆ ሙስሊሙን ትግልና መከራ ያሳለፈውን መከራ የነበረውን ሁኔታ ወደፊት በተቻለ መጠኑ ወደፊት ለማቀጠል ከፍላጎት አንጻር እስከዛሬ ድረስ ደርሰናል። አሁን ግን ይሄንን መግለጫ ለማውጣት ግዴታ ሆኖብናል። ሙስሊሙም ይሄንን ያለው ሁኔታ ተገንዝቦ ከኛ ጎን እንዲቆም እኛም ወደፊት ለመቀጠል ዝግጁ መሆናችንን እንዲያውቅልን ብለን ነው ዛሬ ይሄንን መግለጫ ለመስጠት የተገደድነው። ሰፊ መግለጫ ወደፊት ይሰጣል። ለዛሬ በአጭሩ በኔ በኩል ይሄ ነው። ሌላውን ወንድሞች ወንድም መሐመድ አባታ በተወሰነ መልኩ ዘርዘር አድርጎ ያቀርብልናል። ዋናነት እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይህንን መግለጫ ለመስጠት የተነሳበት ጉዳይ ዛሬ በሃይካን ሆቴል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ጠቅላላ ጉባኤ በሚል
የተደረገ ስብሰባ አለ። ይህንን ስብሰባ አስመልክቶ ህገወጥ መሆኑን መነሻ ምክንያቱ ምን እንደሆነ እና በቀጣይ ምን ለማድረግ እንደፈለጉ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይባርበት አደራ ተከትሎ ደግሞ ለዚህ ሊሰጠው የሚችለው አግባባዊ ምላሽ ምንድን ነው የሚለው ነገር ለማብራራት ነው። ከዚህ በመነሳት በመጀመሪያ ደረጃ የቀድሞ የፌዴራልም ይሁን የአዲስ አበባ እስልምና ጉዳዮች ምክር ቤት የሚባለው ፈርሷል። ይህ የፈረሰበት ተጨባጭ ሁኔታ በሚያዝያ 23 በሸራተን አዲስ በተደረገ ታላቅ ጉባኤ ነው። ይህ ጉባኤ ህዝበ ሙስሊሙን ከዳር እስከ ዳር ያነጋገረ ከፍተኛ የሆነ መሰረታዊ የሆነ ለውጥን የፈጠረና አንድነት የተፈጠረበት ጉባኤ ነው። ያ ጉባኤ ተካሄዶ የዑለማ እና የቦርድ አመራሮች በ23 በተደረገው ጉባኤ ሲመረጡ የጠቅላይ ምክር ቤቱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠቅላላ ጉባኤ በዛ አግባብ ፈርሷል። ያንን ተከትሎ በክልሎች ደረጃ እና በከተማ እንዲሁም በክፍለ ከተማ ደረጃ ያለው ጠቅላላ ጉባኤም አብሮ ተያይዞ ፈርሷል ማለት ነው። የሚጠብቁት የነበረው ምንድን ነው? ለውጡን ተከትሎ መዋቅሩ ወደታች እስኪመጣ ድረስ ኃላፊነታቸውን በአግባቡ እንዲወጡ፣ ለውጡ ሲመጣ ደግሞ ያለምንም አንገራገር ለውጡ አካል አስረክበው እንዲሄዱ ብቻ። ከዚህ አግባብ አንጻር ከሚያዝያ 23 ጀምሮ የጠቅላይ ምክር ቤቱ አናት የሆነው ለሌሎችም ደግሞ የህጋዊነት መነሻ የሆነው የቀድሞ በእርግጥም ደግሞ ህዝበ ሙስሊሙ ህገወጥ አልመረጡትም ይለው የነበረው መጅሊስ ፈርሷል ማለት ነው። ይህንን ተከትሎ በዛሬው ዕለት የአዲስ አበባ ክፍለ ከተሞች ላይ የነበሩ አመራሮች በሃይካን ሆቴል ተሰብስበው የሰጡት መግለጫ ህገወጥ የሆነ መግለጫ። የህገወጥነቱ መነሻ ደግሞ የሚሆነው በታህሳስ 23 የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አዲሱ የዑለማ እና የቦርድ አመራር በጋራ ሱፊ ሰለፊ ሳይል አንድም ሰው ሳይቃወም በጋራ በወሰነው ውሳኔ መሰረት የሽኝት ደብዳቤ ሰጥቷቸዋል። ከዚህ ህጋዊ መነሻ በመነሳት እነዚህ አካላት ከታህሳስ 23 2012 ጀምሮ የጻፏቸው በግል ይሁን በህብረት ያደረጓቸውም ስብሰባ በግልም ይሁን በህብረት ከህጋዊ አግባብነት አንጻር ህገወጥ ናቸው። ይህንን ደግሞ ታህሳስ 23 ላይ በጋራ ያለምንም ልዩነት አንድ ሰው እንኳን ሳይቃወም ካወረድን በኋላ የወረዱበትን ደብዳቤ ካደረስናቸው በኋላ ከአዲስ አበባ ፖሊስ ኮሚሽን ጀምሮ እስከ ታችኛው የክፍለ ከተማና የወረዳ መዋቅር ድረስ መድረስ ያለበትን ደብዳቤ ለሁሉም የመንግስት አካላት አድርሰናል። ይህንን ካደረግን በኋላ የህግ ጥሰት በሚኖርበት ሰዓት የህግ ጥሰቱን የመከታተል ኃላፊነት ደብዳቤው በደረሳቸው አካላት ላይ ሁሉ ያረፈ ይሆናል ማለት ነው። ከዚህም ባሻገር የእነዚህም ሰዎች በህግ አግባብ መነሳታቸውን አስመልክቶ በጋራ አሁንም ሱፊ ሰለፊ ሳይባል ዑለማው ቦርዱን በተገኘበት የአዲስ አበባ የሰላምና የጸጥታ ጽህፈት ቤት ምክትል ኮሚሽነር ቢሮ በተገኘንበት በሱፊ በኩል ያሉትም ዑለማዎችና ቦርዶች ክፍለ ከተማዎችን በጋራ እንዳነሳ ናቸው። በጋራም ሆነም ደግሞ ለርክክብ እንደተዘጋጀን በዚህ ጉዳይ ላይ ምንም አይነት ቅሬታ እንደሌለባቸው አስቀምጠው ከዚህ አንጻር ህጋዊ መሰረት የሌለው ስራ በሃይካን ሆቴል እንደሰሩ በግልጽ ማስቀመጥ ይቻላል ማለት ነው። ዋናው ጥያቄ ይህንን ነገር ለመስራት ያነሳሳቸውና የገፋቸው ምክንያት ምንድን ነው?
ይሄንን ነገር ለማድረግ የተጋፋፋቸው ዋና ምክንያት አንደኛ ለውጡን ሙሉ ለሙሉ አለመቀበላቸውና ትላንትና በካድሬ ደረጃ ህዝብ ሙስሊሙ ታፍ ነው ከየቦታው ተለቃቅመው የመጡና የተቀመጡ ሰዎች አሁን ደግሞ በለውጡ ሂደት ከቦታቸው ተነስተው ሲባል ያንን ነገር መቀበል አለመቻላቸው ነው የሚያመለክተው። ከዚህ ቀጥሎ ደግሞ ሌላ ምክንያታቸው ምንድነው? እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤቱን ከተረከብን በኋላ ብዙ ዘርፈ ብዙ የሆኑ ስራዎችን ሰርተናል። ከነዚህ መካከል በምክር ቤቱ ውስጥ በፔሮል እየተከፈላቸው ያሉ ወደ 1596 የሚሆኑ ሰራተኞች አሉ። እነዚህ ሰራተኞች በምን አግባብ ነው የሚከፈላቸው? የቀጠር ደብዳቤ ያላቸው ወይ የሚፈርሙበት የፔሮል ሁኔታ ምንድነው የሚለውን ማጣሪያ አድርገን ይህንን ማጣሪያ ስናደርግ ዛሬ በሃይካን ሆቴል ተሰብስበው በህዝብ ሙስሊሙ ላይ ያሴሩና በህዝብ ሙስሊሙ ለውጥ ላይ ለመቀለድ ጫወታ የጀመሩ ሰዎች መካከል 3 ፔሮል እየፈረመ ደሞዝ የሚበላ 2 ፔሮል ላይ እየፈረመ ደሞዝ የሚበላ አካል አለ። ቁጥራቸውም ደግሞ 1 እና 2 ሳይሆኑ 128 ሰዎች ናቸው። እነዚህን ሰዎች ማጣራት አድርገን በኢትዮጵያ የሰራተኞች ማቋቋሚያ አዋጅ አንፃር ህገወጥ ሰዎች በሁለት ፔሮል በሶስት ፔሮል ደሞዝ መብላት ስለማይቻል አንድ ድርጅት ውስጥ አንድ ሰራተኛ ተቀማጥቅም ሊከበርለት የሚችል መሆኑ እንደተጠበቀ ሆኖ ደሞዝ ግን ሊያገኝ የሚችለው ስንት ደሞዝ ነው? አንድ ደሞዝ ይፈርመው በአንድ ፔሮል ላይ ነው። ባለቤት የሌለው ማንም እንደፈለገ የሚፈነጭበት ቤት ስለነበረ 128 ሰዎች ከነዚሁ ዛሬ በሃይካን ሆቴል ስብሰባ ካደረጉ ሰዎች ጭምር ማለት ነው 128 ሰዎች 2-3 ፔሮል ላይ በተለያየ ምክንያት እየፈረሙ ይበሉ ነበር። ያንን አቆመ። በዚህ ከፍተኛ የሆነ ቅሬታ ከፍተኛ የሆነ ሴራ ሲያካሂዱ ቆይቷል። ያንን መደምደሚያ መስሏቸው ደግሞ ዛሬ ይሄንን አድርጓል። ከዚህ ባሻገር ደግሞ ከዚሁ ከሰራተኞች ጋር በተያያዘ በተለያዩ ጊዜ ባደረግናቸው ጥናቶች መሰረት ወደ 213 የሚሆኑ በምን የሥራ ዘርፍ ላይ እንደተሰማሩ የማይታወቁ በእኛ ግምት ግን ትላንትና ህዝበ ሙስሊሙን ከየመስጂዱ ከእናቱ ጓዳ እያስወጡ ሲያሳስሩ ለነበሩ ማንነታቸው ሳይታወቅ በድብቅ የተቀመጡ ሰዎች በጣም በሚገርም ሁኔታ ጽዳት ይሄን ያህል ሰራተኛ አለ፣ ጥበቃ ይሄን ያህል ሰራተኛ አለ ብሎ ሁሉም የሥራ ዘርፎች ከተጠቀሱ በኋላ በልዩ ልዩ ዘርፎች 213 ሰው ይላል። ይህንንም ደግሞ አጣርተን ህጋዊ አግባቡን ተከትለን እርምጃ ለመውሰድ ዝግጅት ላይ ያለን መሆኑን ስላወቁ ይህንን ያደረጉት። እስከዛሬ ድረስ ሲሰሩ የነበሩት ገመና እንዳይጋለጥ በህዝበ ሙስሊሙ ላይ ሲቆምሩ የነበሩት ቁማ መደምደሚያና ማቆሚያ እንዳይኖረው ለማድረግ እያሴራሉበት ተጨባጭ ሁኔታ መሆኑን ከዚህ መረዳት እንችላለን ማለት ነው። ከዚህም ባሻገር ለዚህ የማያዋጣ የትኛው ሙስሊም ለማይቀበለው ተግባር የተነሳሱበት ሌላ ምክንያታቸው ደግሞ ምንድነው? በተለይም ደግሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን ሲመሩ የነበሩትና ለኛ አስረክበው የወጡ ሰዎች በዛሬው የሃይካን ስብሰባ ላይ የተገኙ ሰዎችን ጭምር አሉ። እነዚህ ሰዎች ደግሞ የክፍለ ከተማ ሰዎችን አንዳንድ ሰዎችን አቀነጃጅተው እንደዚህ አይነት ሀገርን ሊበጠብጥ የሚችል የሙስሊሙን ሰላም ሊያናጋ የሚችል ሙስሊሙ በሰላሙ እንዳይጠቀም ሊያደርግ የሚችል ተግባር ለመተግበር ያነሳሳቸው ምክንያት የሱፊይነት ጉዳይ አይደለም። ስለ ሱፊይነት ሽታውን ማያውቁት ትርጉሙን ቢጠየቁም ደግሞ በፍጹም የሚያውቁት ሰዎች አሉ። በህይወታቸውም ደግሞ ኖረውት የሚያውቁ ሰዎች አሉ። እኛ በምናውቀው አተሰውፉ መርሐለቱ فوق مرحلة الإيمان تصوف የሚባለው ነገር ከኢማን ደረጃ አንድ ነገር ከፍ ብሎ በከፍተኛ መሰጠት ወደ አላህ Subhanahu Wa Ta'ala መቅረብ። እነዚህ ሰዎች ግን በሴራ በግል ጥቅመኝነት የተተበተቡ ሰዎች ናቸው።
የነዚህ ደግሞ ዋና ምክንያት ለአልዋልታና ሰዎችን ለማነወር ሳይሆን በመረጃ አንደኛ እኛ በተረከብንበት ተጨባጭ ከሰራተኞች የተቆረጠ የታክስ ገንዘብ አለ ለመንግስት ገቢ አልቆል ለመንግስት ገቢ ሳይሆን ቀርቶ በመከር ቤቱ ካዝና ውስጥም የሌለ ከ10 ሚሊዮን ብር በላይ በዚህ አግባብ ጠፍቷል። እኛ ከመጣን በኋላ ከሰራተኛ የሚቆረጥ ማንኛውም የታክስ ተቆራጭ ለምንም ነገር እንዳይውል በዚህ አካውንት ተከፍቶ እንዲቀመጥ ያደረግነው ማለት ይህ በከፍተኛ ደረጃ ትላንትና በመጅሊስ ውስጥ ተቀምጠው በእንደዚህ አይነት አላግባብ የሚባክን ገንዘብ ተጠቃሚ የነበሩ ሰዎችን አስቆጥቷል። ለእንደዚህ አይነት ሴራም ደግሞ እንዲነሳሱ አድርጓቸው እነዚህ የቀድሞ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን ሲመሩ የነበሩ ሰዎችና እኛ የተረከብናቸው አካላቶች የአገልግሎት ክፍያ ይከፈለን ብለው የጠየቁት ጥያቄ አለ። ይህ የአገልግሎት ክፍያ ይጠየቀን ብለው የጠየቁት ጥያቄ ከህጋዊ መሰረት አንጻር በከፍተኛ ደረጃ በህግ ባለሙያ አስመርምረናል። የጠየቁበትን አግባብ ደግሞ ከምክር ቤቱ መመሪያ አንጻርም ደግሞ ለመቃኘት ወከራን። ከዚህ አንጻር ሲታይ የጠየቁት ጥያቄ በመጀመሪያ ደረጃ አንድ የምክር ቤት የሥራ አመራር ወይም አስተዳደር ሲለቅ 5 ዓመት አገልግሎ ሊሆን ይችላል የሚለቀው 1 ዓመት አገልግሎ ሊሆን ይችላል የሚለቀው ወይ በወራት ሊሆን ይችላል እዛ ላይ ጥቅማ ጥቅም ተብሎ የተቀመጡ ነገሮች እነዛን ጥቅማ ጥቅሞች እንደ ሥራ አስፈጻሚ በቃለ ጉባኤ ይዘው ካጸደቁና ከዚያ በኋላ ደግሞ ለጠቅላላ ጉባኤ አቀረበው ካስፈረሙ ወይንም ደግሞ ከነሱ የበላይ አካል ለሆነ አቀረበው ካጸደቁ አንድ መሰረታዊ የሆነ መነሻ ሊሆን ይችላል። ግን እነሱ ይሄንን ምንም ሳያደርጉ 11 ሰዎች ብቻ ቁጭ ብለው የሥራ አስፈጻሚ በሚለቅበት ሰዓት በበፊቱ መተዳደሪያ ደንብ እያንዳንዱ የሥራ አስፈጻሚ ሲለቅ አንድ ዓመት አገልግሎት ሰጥቶ ከሆነ 200 ሺህ ብር ይከፈለዋል የሚል የተፈራረሙታል። እነዚህኞቹ አዲሶቹ ደግሞ ሲመጡ ቁጭ ብለው ተሰባሰቡና ቺን ሲያዩት አንድ ዓመት እነሱ ደግሞ ያገለገሉት 6 ወር። ስለዚህ ከአንድ ዓመት በታችም ያገለገለ ከሆነ የለቀቀው በፈቃደኝነትና ያለምንም ጥፋት ከሆነ ደግሞ የአንድ ዓመት አገልግሎት ያገለገለ የሥራ አስፈጻሚ 200 ሺህ ብር ያገልግሎት ይከፈለዋል ብለው ጽፈው ራሳቸው የተፈራረሙት። ይህ ለሰራተኛው ጥቅም ቢሆን ኖሮ እስከታች ድረስ ያለውን ሰራተኛ ሁኔታ ያዩት ነበር። ለሰራተኛው ግን ጥቅም አይደለም። ለሰራተኛው ጥቅምማ እንዳልሆነ ማስረገጫው ከሰራተኛው የሰበሰቡትን ታክስ 10 ሚሊዮን ብር ድረስ የሚደርሰው አባክ ነው። ለነሱ ግን ይሄንን ጽፈው ተመልከቱ። 11 ሰዎች 200 ሺህ ብር እንዲከፈላቸው ያለምንም ሀፍረት ጥያቄ አቀረቡ። ይህ ማለት 2.2 ሚሊዮን ብር እንዲሰጣቸው ጥያቄ አቀረቡ። ይህንን ሲሰጡ በምን ድፍረት ነው ያቀረቡት? እነሱ መጅሊሱ ለኛ ተተውልን ሲሄዱ በካርታ ምን ያህል ብር ነበር ያስቀሩት ከተባለ ደግሞ 950 ሺህ ብር ብቻ። ይህ በተጨባጭ ከህግ አንጻር የጸደቀበትም አግባብ ደግሞ እነሱ ዛሬ ያሉት ጠቅላላ ጉባኤ እንኳን በዚያ ጊዜ የማያውቀው ተሰብስቦ ያላጸደቀው በመሆኑ ምክንያት እንደማይከፈላቸው ሲያውቁ ክፍለ ከተማዎችን እያነሳሱ እንደዚህ አይነት ህዝበ ሙስሊምንና ሀገርን እንደሚረብሽ ሴራ መንግስታቸውን የሚያሳይ ጉዳይ ነው። በቀጣይ ብዙ ልንሰራቸው ያሰብናቸው ከፍተኛ የሆኑ ስራዎች በዋናነት ለህዝበ ሙስሊሙ የምናስተላልፈው መልዕክት ነው። በአሁኑ ሰዓት በፌደራል መጅሊስ የሚሆን በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እየተካሄደ ያለው ሁኔታ የሱፊ የሰለፊ ግጭትና ተጠቃሚ አይደለም። ምክንያቱም እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እስከ አሁን ድረስ በጣም ብዙ የሆኑ አጀንዳዎች ላይ ቁጭ ብለን ተወያይተን በሙሉ ድምፅ አጽድቀናል። ብዙ ነገሮች ከዚህ ተጨባጭ ሁኔታ አንጻር ተልዕኮ ሌላ እንደሆነ የሚያሳይ ከዚህ በተረፈ እነዚህ ሰዎች ለዚህ ተግባራቸው እንዲነሱ ያደረጋቸው ከኋላቸው ሀይ የሚል አይዟችሁ እርግቡናችሁ ነን የሚላቸው አካል እንዳለም ደግሞ የሚያሳይ እኛ ዘርፈ ብዙ ስራዎችን ሰርተናል።
የአምስት ዓመት ስትራቴጂክ እቅዶችን ሰርተናል። የልማት ጉዳዮችን የምናካሄድበት ሁኔታ ሰርተናል። የሰው ኃይል አስተዳደር መመሪያ ማንዋል አስቀምጠናል። እዚህ ማንዋል መሰረት ተገቢ ሰው በተገቢ ትምህርት በተገቢ የሆነ የሥራ ልምድ መነሻ ደሞዙ ታውቆ የእድገት ሁኔታው በምን አይነት ሁኔታ እንደሚሆን ዲሲፕሊን ቅጣቶች ተቀምጠው የሚሄዱበት ሁኔታ በደንብ አድርገን አድርገን አስቀምጠናል። ይህም ከፍተኛ የሆነ ስጋት የፈጠረባቸው ሰዎች አሉ ማለት ነው። እኛ ይህንን ተረድተን አግባብ ባለው መልኩ መስሪያ ቤት ውስጥ ያለ ሰው የትምህርት ብቃትና ተሞክሮ ያረጋጋልበት ሁኔታ ከዚህም ባሻገር ሰፊ ብዙ ጥፋት ሙስሊሙ ላይ ሲሰራ የነበረው ሁኔታ እንዳይጋለጥ በመፍራት እየተደረገ ያለ የማክሸፍ ሴራ እንደሆነ ህዝበ ሙስሊሙ እንዲረዳ ለሁሉም የማስተላልፈው መልእክት፣ ይሄ የጀማዓት ተብሊግ ጉዳይ አይደለም። ሃይካን ሆቴል ላይ ዛሬ የተሰበሰቡ ሰዎች ከጀማዓት ተብሊግ ጋር ላና ከተለሁም ወላ ጀምር ምንም አይነት ንክኪ ቁርኝት የሌላቸው የጀማዓት ተብሊግ አመራሮች አሚሮች አነጋግረናቸዋል። ይህንን በፍጹም የማያውቁት እንደሆነ ለውጡ እንደሚደግፉ ከለውጡ ጋር ከአዲስ አበባ ምክር ቤት ጋር ጎን ለጎን እንደሚሄዱ በደንብ አረጋግጠውልናል። ስለዚህ በየመስጂዱ ያላችሁ የጀማዓት ተብሊግ አባላትና የዳዕዋ ሰዎች ከምክር ቤቱ ጎን እንድትቆሙ፣ ይህ አጀንዳ በእናንተ ስም ለመነገድ የተነሱ የሶፊይም ይሁን የሰለፊ አጀንዳ የሌላቸው ከበስተጀርባ ጥቅማቸውን ለማስጠበቅ ሌላም ደግሞ የፖለቲካ ቁማር የሚጫወቱ ሰዎች እያደረጉት ያለውን እንዲረዱ እንፈልጋለን። ስለዚህ ሶፊ ሰለፊ ሳይል አንድ እንዲሆን መልእክት እያስተላለፍን ለመንግስት የምናስተላልፈው መልእክት ምንድን ነው? የህግ አግባቡን ተከትሎ ከታህሳስ 23 ጀምሮ ስራቸውን እንዲለቁ ደብዳቤ የደረሳቸውን የተቀበሉ ለዚህም ደግሞ ምንም ማስረጃ በቃለ ጉባኤ የተደገፈ ማስረጃ አለ። እነዚህ ሰዎች የሀገርን ሰላም እንዳያውቁ አብዛኛው ህዝበ ሙስሊም የማይቀበላቸው ሲያሳስሩት ሲያስገርፉት የነበሩ ሲያስለቅሱት የነበሩ ሰዎች ናቸው እና የህዝበ ሙስሊሙ ቁጣ ገንፍሎ ወደ ሌላ አቅጣጫ እንዳይሄድ መንግስትም የበኩሉ ኃላፊነት እንዲወጣ በዚህ አግባብ መልእክቴን ለማስተላለፍ እወዳለሁ። አመሰግናለሁ። ብለናል ብለው አውፍ በሉን ብለናቸው ያልኩትም እንደ ምልክት ነው ነበር። እኛም ወዲዎችን ወክዬ አውፍ ብለናል ብለው ቆመው ዱዓም ተደርጎ ያልኩትም ዱዓ ነው ነበር። ለምልክት ያህል ተላይተናል። አንድ ቀን ሁለት ቀን ውለው ሁሉም ተቀለበሰ። ማንና ምን እንዳገኛቸው እንግዲህ በምልክት እንጂ ብዙ አይታወቅም። ይህም ምንም ያመለክታል? ሱፊይነት ወይም ሰለፍይነት አይደለም። ገልጸዋል ጓደኞች። ሀቂቃ ከልጅነታችን ጀምረን እስካሁን ድረስ ሱፊያ ማለት ያሳፍረኝም አውቀዋለሁ። ስለዚህ ያ ጉዳይ አይደለም። ሐምር ገልጦታል አቁትም ሀቂቃ። ስለዚህ ያም ቢሆን ደግሞ የግል የቀልብ አላህ ጋር ምን ተሳስበው ነው። ስለዚህ እንዲህ ያደረጋቸው ሁለት ነገር ናቸው ለእኔ ግን ገባኝ። ከውጭ የሚጎተጉታቸው የፖለቲካ አካል አለ በከፍተኛ ደረጃ። በግላችንም የተጨቀጨቅንበት አለ። ሁለተኛ ጥቅም ነው።
ሁሉ ስልጣንም ገንዘብም ጭምር ነው። አላህን ፍራ የሚል በህግ የሚል ከጎን ወይም ከኋላ ስለለለ ነው በራቸውን ዘግተው የሚያረጉትን ያረጉ የነበረው ተቋረጠ። ወደፊት ደግሞ የሚጋለጡ ብዙ ነገሮችን ስላለ ነው ከኋላ ሰው ሲያገኙ ፖለቲካ ሰዎች ከክፍለ ሀገር እስካሁን ድረስ በርሞት የሚሰሩ ሰዎች አሉ። ፖለቲካ ሰዎች ማለት ነው፣ ግለሰቦች ነው። የሚያሳዝነኝ ትላልቅ ሰዎች በግለሰብ መመራቱ ያሳዝናል። እንደ ሀበሻ ባህላችን እንደ ዲናችን እዚህ ይውላል የማይል ሰው የማይባል ሰው የሚገርም ነገር ነው። እኔ አባትን ቢመራ አሳዝን እዚህ ይውላል ወላሂ እንዴት እንደሚሰገድ የማያውቅ ሰው ይህምን ያመለክታል። ክፍለ ሀገር ሆኖ ፖለቲካ ሰዎች አባልም ሊሆኑ ይችላል። በሩሞት እዚህ እኛን የሚያሰቃዩ ሰዎች አሉ። አላህ ያሰቃያቸው። ስለዚህ የሱፍይነትና የሰለፍይነት ከሆነም ደግሞ ማዛሀብ ነው። ሰው የፈለገውን ይዛል። አምስት ሰላት ነው ሁሉም የሚሰግድ ሁሉም ሸርቅ ቀር አዲስ አበባና ኢትዮጵያ ብቻ ነው አምስት ሰላት ነው 17 ረካዓ። ከዚህ ውጪ ምንም የለም። እና የጥቅም ጉዳይ ነው፣ የስልጣን ጉዳይ ነው። እንግዲህ ያንን ያለፈውን ሰው የለመደበትን እንትን ነው ለመመለስ ነው የሚጥሩት። እንግዲህ ለመንግስትም እንቅፋት ናቸው፣ ለአገርም ለወገንም እንቅፋት ናቸው፣ ለዲንም እንቅፋት ናቸው። አላህ እንግዲህ አዳብ ይስጣቸው እንላለን። እንዲህ ካሉ አላህ ደግሞ መላምት ወደ አላህ ከዚህ በላይ ያሳዝናል። ብቻ ዛፍ በቁጥቋጦ ሲመራ በጣም ያሳዝናል። ውጤታም አላህ ግን ሰላም ነው። አብዛኛው ተብሏል። ምንም ደግሞ አላውቅም። ሄዶ እኛ አዲስ አበባ መጅሊስ ውስጥ ስንገባ መጅሊስ ውስጥ መግባት የለብንም ነበር ብለናል። አንደኛ የማናውቀው የማንገምተው ነገር በርካታ ነገሮች ስላጋጠመን በደንገጥም ጭምር መግባታችንን የእውነት ጠልተነው ሎይሎ ያው የህዝብ አደራ ነው እና የትግል እና የልፋት ውጤት ነው እና ገብቶ መውጣትም ስላስቸገረን እንደገናም ደግሞ ለስድስት ወር ናት ብለው በቃልም ቢሆን ስለነገሩን ስድስት ወር ድረስ የክፍለ ከተማውን የወረዳውንና የመስጂዶችን አስተካክለን አዘጋጅተን ወደ መስጊዳችን እንገባለን ብለን ስናስብ ፌደራል መጅሊስ በራሱ መንገድ ለተጨማሪ ጊዜ እንዲራዘም አደረገ። የእሱን ምርጫ ካላደረገ ደግሞ ወደ እኛ ምርጫ መምጣት ሲከብደን ባንፈልገውም ፓኪስታን እየተፈቀደ ነው ያለ ስንገባ ቅድም ለመግለጽ እንደተነገረው አዲስ አበባ ይሄምና ጉዳዮች የሚባለው ገቢዎች አሉት። ገቢዎቹ 600 በላይ የሚሆኑ ትንንሽ